ሌላ በጣም አሳዛኝ ነገር ነው። ዛሬ እንደሰማነው የዛሬ በዚህ ሳምንት ውስጥ ያ ጉዳይ ማለት ይከብዳል። በዚህ ሳምንት ውስጥ የተከሰተ ተከታታይ ነገሮችን በተለይ አርቲስት ቤተሰቦች ውስጥ እውነት ነው። እንደሱ እየቀጠመ ነውና ዛሬ ምንድን ነው የሰማነው? ዓለም ፀሐይ ታዋቂዋ ተዋናይ እና አዘጋጅ ደራሲ ዓለም ፀሐይ በቀለ ባለቤቷ ህይወቱ አልፏል። ባለቤቷና ልጁ አባት ዛሬ ነው ቀሩና በርግጥ ታሞ ነበረ የቆየው። ታሞ ውስጥ አስታሞ ዓለም ፀሐይ በቀለም አሁን ጠፍታብናለች ብዙ፣ ምክንያቱም በጣም ጠንካራ አዘጋጅ ናት። በጣም ብዙ ቲያትሮች ላይ፣ በጣም ብዙ ፊልሞች ላይ የምናቃት ናት። ግን የተወሰኑ አመታትን ጠፋ ብለንብናለች፣ ይህን ያለፉትን ጥቂት ወራቶች ማለት ነው። ያም የተያያዘው እንግዲህ ከባለቤቷ መታመም ጋር ተያይዞ ነው። አልፏል። ዛሬ ባለቤቷ ቀብር ስነስርዓቱ ነው። ከትላንትና ወዲያም እንደዚሁ ቀብር ላይ ውለናል። ከትናንትና ወዲያ የጸደንያ ገብረ ማርቆስ ወላጅናቷ ህይወታቸው አልፈዋል። እሳቸውን በህመም ትንሽ ቆይተው ነበረ። በህመም ቆይተው ኦልሞስት ወደ 4 አመት አካባቢ ይመስለኛል ጸደንያ እናቷን በማስታመም ና በመንከባከብ ያሳለፈችው ጊዜ ነው። ያው ህይወታቸው አልፈዋል። የእሳቸውም የቀብር ስነ ስርዓት ላይ እንደዚሁ ተፈጽሟል። እዛም ላይ ነበርን። ከዛ በኋላ ደግሞ ሌላ ደግሞ አስደንጋጭ ና ድንገተኛ የሆነ ደግሞ እንደዚሁ ሞት ተከስቷል። እሱ ድንገተኛ ነው ማለት የሁሉም ሞት ያስደነግጣል፣ ግን ድንገት ደግሞ እጅግ ምላሽ ታጣለታለ እና በጣም የሚያስጠንቃል። መዘጋጀትም አልተቻለም ነበር እና በሚገርም ታሪክ እንግዲህ የድምፃዊ አረጋኸኝ ወራሽ ባለቤት ወይዘሮ ቅድስት ተፈራ ናቸው። ባለቤትና የልጁ እናት ወይዘሮ ቅድስት ተፈራ ናቸው። በትዳር 22 አመት አካባቢ 22 አመት ሙሉ አብረው በትዳር ኖረዋል። አንድ ልጅ ሄራን አረጋኸኝ ወራሽ የተባለች አንዲት ወጣት ልጅን በጣም ሊሴ ተማሪ ነበር። እንዳውም አንቺም ታስተምሪያታለች መሰለኝ። በጣም አመለሸጋ የሆነች ልጅ አፍርተዋል እና የወይዘሮ ቅድስት ያረጋኸኝ ወራሽ ባለቤት አሟሟት ድንገተኛ መሆን አስደንጋጭ ነበር እና በሚገርም ታሪክ ደግሞ ደረጀ ምናልባት የምትለን ነገር ይሆናል። የዛን ቀን ህይወታ ያለፈ ለታ ከአንተ ጋርም ተገናኝታችሁ ነበር። ሰኞ እለት ሰኞ ነበረ ጉዳዮቼን ከዋውኝ ወደ 9:30 10 ሰዓት ገደማ ነው ወደ ቤቴ እያመራው ነበረ። ልክ እዚህ አጎና ሲኒማ ፊት ለፊት ጋር መብራት ሲዞን ቆሜ ነበረ መኪና እየነዳው። ከዛ ከጎኔ ክላክስ ሲሰማ ዞር ስል አረጌ ነው። አረጌ ብዬ ነው የጮኩት እንዲያውም። እና ከጎኑ ባለቤት ወይዘሮ ቅድስት ነበረች። እና ማዳም እንደምን አለሽ አልኳት። ማዳም ነው የምትላት? እንደዚህ ነው ማዳም እንደምን አለሽ ምናምን ብዬ አልኳት። ሰላም ተባባልን። መብራት ለቀቀን። እነሱ ወደ ቀኝ ታጠፉ፣ ወደዚህ ወደ ሰናይ ክሊኒክ ማለት ነው። እኔ ወደ ግራ ወደ ሰፈሬ ወደ ንፋስ ስልክ አቅጣጫ አቀናው ማለት ነው። በኋላ እንደሰማሁት አረጌም እንደነገረኝ እርግጠኛ ነኝ ቤት አልደረስክም አለኝ። እሷ ስታርፍ እኔ ውሸት ነው እንቅልፍ ነው የመሰለኝ አለኝ። የተኛሽ ነው የመሰለኝ አለኝ። እዛው መኪና ውስጥ ነው እንደዚህ እንደ መንቀላፋት ነው። ለቼክአፕ በእርግጥ እየሄድን ነበረ አለ እና እንቅልፍ ላይ ነው። እንቅልፍ የያዛት ነው እንጂ እንቅልፍ የወሰዳት ነው እንጂ ተዘረፍኩ በቃ የተነጠቅኩ ያህል የተቀማው ያህል ነው የምቆጥረው። እንዲህ አይነት ስሜት እኔም ጋር እንዲህ አይነት ነገሮች አሉ። አዎ የእውነትም የተነጠቅሽ እንዴ? መኪናሽ ላይ ከጎንሽ ቁጭ ብላ ባለቤትሽ እንዴ? በጣም ከባድ ነገር ነው። እና እጅግ መልካም እናት ነበረች፣ እጅግ መልካም ሚስትም ነበረች። እኔ በልጇ በኩል አውቃታለሁ፣ በሄራን አረጋኸኝ ወራሽ። ሄራንን እንግዲህ የቲያትር ክበብ አለ ሊሴ ገብረ ማርያም ውስጥ ትወና አስተምራለሁኝ። እና እዛ ትወና በምንሰራበት ሰዓት 2 አመት ነው ከኔ ጋር ትወና ትማር የነበረው። እና ሄራን በ2 አመት ውስጥ በአመት 2 የቲያትር ሾው እናቀርባለን፣ ተማሪዎች የቲያትር ሾው ያቀርባሉ። በዛ የሾው በምናቀርብበት ጊዜ ብዙዎቹ ወላጆቻቸውን ይጠራሉ እና አብዛኞቹ ወላጆቻቸው አይገኙም። የሄራን እናት ያረጋኸኝ ባለቤት ግን ሁል ጊዜ ቀድማ ሰዓቷን ሳታረፍድ ለልጇ የቲያትር ሾው አበባ ይዛ ነበር የምትመጣው። አበባ ለልጇም ብቻ አይደለም ለእኔም ጭምር ለመምህሯም ጭምር ማለት ነው። አበባ ይዛ ነው የምትመጣው። ቲያትሩን ታድማ
ስትጨርስ እኔን አግኝታ በጣም ደስቷን ገልጻ ልጄ ጭምት ናት ልጄ በጣም ብዙ መነጋገር የምትችል አይመስለኝም እፈራለሁ ከልጆች እንድትቀላቀል ፈልጋለሁ በራስ መተማመን እንዲኖራት ራሷን በደንብ መግለጽ እንድትችል ፈልጋለሁ ለሱ ነው ሲያትር ውስጥ እንድትገባ የፈለኩትና የምትሰራውን ነገር ሳይ ልጄ ናት ላለው ምክንያቱም ልጄ ብዙ ከሰው ጋር ማውራት አትችልምና እፈራለሁ ስታድግ ከሰው እንድትቀላቀል በራስ መተማመን ያላት ልጅ እንድትሆን እፈልጋለሁ ያለች በጥቃቅን ነገሮች በሙሉ በጣም የምትከተላትና ታስገርመኝ ነበር እንደዚህ አይነት ወላጅ የቲያትር ክበብ ውስጥ ገብተን ቲያትር ስንሰራ ለትምህርት ቤት ቲያትር ክበብ ሰዓት ቀድማ ደርሳ አበባ ይዛ ነው መድረክ ላይ ተመልክታት ስትጨርስ አበባ ሰጣት ለመምህሯም እንደዚሁ አበባ ሰጣ ነውና ተምሳሌት ማድርጋት እጅግ ጠንካራና አረጋኝ እንዴት የታደለ ነው ምን አይነት መልካም የልጅነት ነች ያለችው ምን አይነት መልካም ሚስት ነች ያለችው ብለን መላት እጅግ ተግባቢ ሴት ነበረች እንግዲህ ነፍሲ ማር ቀደም ተከተል ነው ሁሉም ወደዛው ነው ያው ያሳዝናል ግን እንዴት አደገኛ ነገር ሲሆንና ለሁሉም ለቤተሰቦቻቸው ለሁሉም መልካም ማለት መጽናናትን እንመኛለን አይዟችሁ እንላለን እንግዲህ ለሞቱት ነፍሳቸውን ይማር እንላለን አዎ ለሁሉም መጽናናትን እንመኛለን አጋጣሚ ሆኖ ትናንትና አረጌ ቤት ነበረው አልኩት ከዛ ቤት ከገባ በኋላ ስም ብዬ አንዳንድ ዜማዎችን ማዳመጥ ጀመርኩ ይህን ዜማ ለአድማጮችን ጋብዛለን አረጌን የተጫወተው ቤቴ ቢሆን ባዶ ቤቴ ቢሆን ኦና የሚል ነው ሰርጸሽ በገላይ እንደ ወፍ ዘምረሽ አብረሽ ኖረሽ ዛሬ የምትለይኝ ቤቴን ኦና አድርገሽ ዘምረሽ አብረሽ ኖረሽ ቃናሽ ዘመኛ ነው ትንፋሽሽ ነበልባል ሞት ባልተፈጠረ ምን ነው ላንቺ ሲባል ቤቴ ቢሆን ባዶ ባለፈው ቀዳሚ ነበር የተለያየ ነው ያለፈው ቀዳሚ ፕሮግራማችንም የቀድሞ ፕሬዝዳንት ክቡር ዶክተር ነጋሶ ጊዳዳን ቃለ መጠይቅን አዎ የ16 አመት በፊት የተደረገ ቃለ መጠይቅ ነበር ህይወታቸው ምን ይመስል ነበር ከቤተ መንግስት ከወጡ በኋላ ኑሯቸው እንዴት ያለ ነበር መንግስት ምን ቀለብ የሚቆርጥላቸው ምን ያህል ነበር ደሞዝ የሚሰፍርላቸው ደሞዝ የሚቆርጥላቸው ምን ያህል ነበር የሚለውን ነገር አነሳስተን ነበር የብዙዎች አድማጮቻችንም የዛን ጊዜ በስቱዲዮ ስልክ መስመሮቻችን አስተያየቶቻቸውን ሰጡን ነበር በጣም ነው የተገረምንባቸው ነው ያሉት በሰውየው የዋህ ገራገር እና ትሁት መሆናቸውን ቃለ መጠይቁ ቀጥተኛ አሁን ብዙዎቻችን ወንዶች እውነት ከጓደኞቻችን ከወዳጆችም ጋር ከሌሎችም ሰዎች ጋር ስንወያይበት እንደው በተለይ በትዳር ዓለም ለአሁን ፕሬዚዳንቱን የፖለቲካ ሰው ሆነሽ ሀገር መሪ ሆነሽ ሚስቴ ጥላኝ ሄደች ለታ ስቅስቅ ምርር ብዬ አለቀስኩ በጣም የዋህ ልብ ነው ያላችሁ እንታበያለን ወንዶች መቼ በጣም ከፋውት ሲባሉ በጣም ከፍቶኛ ለቀስኩበት ቀን የመጀመሪያ ሚስቴ ጥላኝ ሄደች ቀን ነው የተለያየን ቀን ነው መግቢያው ጠፋኝ ብለዋልና በጣም ምገባበት ጠፋኝ አሉ ወደ ሀገር እንዳልገባ የፖለቲካው ነገር አያስገባኝም እዛም እንዳልቀር እንዴት በቃ መግቢያው ጠፋብኝ ቀን ነው ብለውን ያሉትና ይሄን የመሰለ የግል ህይወታቸውንም አኗኗራቸውንም ብዙዎቻችን እንታበያለን እንዲህ ተሸናፊ ለምሳ እንዲህ አለቀስኩ ምናምን ለማለት ፎካሪ ነው የምንሆነው በወንዶች ብዙ ጊዜ እንግዲህ አንዳንድ ጓደኞቻችንን ጠይቄ ያለውኝ እንዴት ነው አንተ ምናምን እንደዚህ ቢሆን ማናቸውም እንደማይሉ ነው የሚነግሩሽ ሌላው ይሄ ሹልክ ብለው ባርኔጣ አድርገው ጥቁር መነጽር ለብሰው መርካቶን አይተው በካዛንቺስ በኩል አልፈው የሚያውቁባቸውን አንዳንድ ጊዜ ለብቻቸው አጃቢ ሳይኖር ወጣ የሚሉባቸው ሁኔታዎች አስደናቂ ነበሩ ልብሶቻቸውን አምባሳደር ልብስ ፊት ይሰፋላቸው እንደነበረም ራሱ የሚገርም ነገር ነበረ ጫማቸውን ራሳቸው ቦርሸው ይወጡ እንደነበረ ከቤታቸው ይህም የሚገርም ነገር ነበረ እንደገና ያቺን ደሞዛቸውን ለልጆቻቸው ትምህርት ቤት ለቫኬሽን ለረፍት በየሁለት ዓመቱ እንዲመጡ መቆጠባቸው እህታቸውን ልጅ ማሳደጋቸውና ማስተማራቸው የቤት ሰራተኛቸው ስትሞት ልጃቸውን ማስተማርና ማሳደጋቸው
የሚያብዛኛው የኢትዮጵያዊ ማንነት ነው የሚያውና ይሄን ነገር የሚያቀርብበት ትልቁ ምክንያትም በፖለቲካ ህይወታቸው እናቃለን። በፖለቲካ ያው በቴሌቪዥን በሬዲዮ በጋዜጣም ይነገር የሚሰማው ይታወቃል። ከዛ ውጪ ግን እንደ ሰው እንደ አንድ ኢትዮጵያዊ እንዴት ነው አኗኗራቸው? ምን ይመስላል አስተሳሰባቸው? እምነታቸው? ይሄ መደበኛው የሆነው የኢትዮጵያዊ ኑሮ ወይ ማህበራዊ ህይወት የሚባለው ነገር ትዝታዎች፣ እነዚህ ነገሮች ደግሞ ሁላችንም እንጋራቸው ነው ነገር ነን እንጋራቸው ናቸውና በነዛ በመንጋራቸው ነገር ውስጥ ምን ያህል ነገሮቻችን ይመሳሰላሉ፣ ምን ያህል ያስደንቀናል፣ ምን ያህል ያልጠበቅነው ነው የሚሉት እነዛን ነገሮችን ለማየት በመሞከር ነው። ይሄንንም በመቀጠል እንግዲህ ነገ ደግሞ አዎ ግን የነገውን ሳንናገር 5000 ብር ደሞዝ የሀገራችን ፕሬዝዳንት ደሞዛቸው 6 አመት ሙሉ በወር 5000 ብር የተከፈላቸው ነው ፕሬዝዳንትነት እድሜያቸውን የጨረሱት። ምናልባት የዛሬ 16 አመት እንደው ብዙ ይሆን ይሆን እኮ እሱ ነው የደነቀኝ። ለምንድነው ያልደነቀኝ? ያኔ ምንም አልደነቃችሁም? ከማዛ ጋር ነበር ይደነ ቃለ ምንጥቅ ያደረኩት ስላችሁ አልሰማም። አልደነቀንም 5000 ሲሉ ብቻ አላልንም አላላችሁ ብዙ ነበረ ማለት ነው። የዛሬ 16 አመት እንደዛ እንድናስብ አድርጎናል። ሌላው የገረመን ያው መጨረሻ ላይ ሲሰናበቱ የመረጧቸው ሙዚቃዎች የሆነ ስሜት ኮርኳሪነት ነገር ነበረባቸው። አንደኛ ስልጣናቸውን አስረከበው የፕሬዝዳንትነት ስልጣናቸውን አስረከበው በመጨረሻም ላይ ጭቅጭቅ ነበረ። ታስታውሽ እንደሆነ በቴሌቪዥንም ተፋጡ ጣ አንቺ አንቺ እስከመባባል የደረሱበት አይነት ምልልሶች ነበሩ። በፖለቲካው ክርክር ጡዘት ሂደት እና ልክወጥ በኋላ ነው እንግዲህ ያነጋገርናቸው እና ምን ሙዚቃ አንጋብዙት ምን ሙዚቃ ይወዳሉ ስንላቸው ተውቻለው ዴ ሲቀር ለሚቀር ምን ነው መናደዴ አንጎራጉሩ እንደውም የመጀመሪያው ላይ ከዛ ቀጠሉና አንድ የኤርትራ ዘፈንም ወደው ነበር በዛን ጊዜ ተማሪ ሆኜ የምሰማው አሉና ምን የሚባል ስላቸው ተዋን ቁንጭ ወደውምና ብለዋሉ። ተዋንና ቁንጭ ጨረሱን የሚል ትርጓሜ እንዳለው ነው የተረዳ ነው። እና ግገርሞናል እና ሌላ ስንላቸው ደቂ ሴኔሬ ተበራብሪ የሚለው ያን ዘፈን እንትናሉ ያምለስት አባይን እና በጣም ንገረመን። መጨረሻ ግን የመረጧት ያበበ ተሰማ ቢሌ ቦምቢሌ እሷን ነበር ያስኬድ ነው። አዎ በጣም ደስ የሚል ቆይታ ነበር። ከዛ በኋላ በርሳቸው እግር ወደ ቤተ መንግስት የገቡትና በፕሬዝዳንትነት ያገለገሉት ክቡር ግርማ ወልደ ጊዮርጊስ እሳቸውስ ከቤተ መንግስት ሲወጡ የስከቡ መንግስት ምን አይነት ምን ቀለብ ሰፈረላቸው? ደሞዛቸው ስንት ነበር? አሁንስ በጡረታ ስንት ያገኛሉ? ቤታቸው ምን ይመስላል? ሶፋቸው መጋረጃቸው መቼስ እንግዲህ ሁሉንም ነገር አዜብ ውላበት ነው የመጣቸው። እውነት ነው። ረዘም ያለ ቃለ ምጥቅ አድርገሽላቸዋል። አዎ ረዘም ያለ ቃለ ምጥቅ አድርጌያለሁ። ያው ከእድሜያቸውም ያው ቀስ እያል ነው ያወራ ነው። በፕሬዝዳንትነት ህይወታቸው ዙሪያም ብቻ ሳይሆን ነገን ሰማዋለን። እንግዲህ ክቡር ግርማ ወልደ ጊዮርጊስ በጣም ብዙ ስራዎችን ያው ይሰሯቸው አሉ። ለመጽሐፎቻቸው ማለ ድሮና ዘንድሮና አንደር ዘ ሼድ ኦፍ ጋሼ የሚሉ ሁለት መጽሐፎች በህይወት ታሪካቸው ላይ ተጽፏል። በዛም መሰረት ከልጅነታቸው ከተወለዱበት ጊዜ ጀምሮ ከዛ ሲያድጉ የሰሯቸው የተለያዩ ሙያዎች ውስጥ ሰርተዋልና ስለ ጋብቻቸው፣ ስለ ልጆቻቸው፣ ስለ እነዚህ አይነት ነገሮች በሙሉ የእሳቸው የሚከተሉት የፖለቲካና ልጃቸው ደግሞ ተቃዋሚ ሆና ደግሞ ያለው የፖለቲካ ልዩነት አለ። እንጃቸው ተቃዋሚ ናት እንገነት ግርማ። እሱን በተመለከተ ስለሱ ማውርተናል። ብቻ ነገ ለማንኛውም በደንብ እንተነትነዋለና እነዚህ ነገሮችን ምናነሳው ቀደም እንዳልነው እንዴት ናቸው ማለት የኑሮ ደረጃ የኑሮ ልዩነቶች ሊኖሩን ይችላሉ። የደሞዝ ልዩነቶች ሊኖሩ ይችላሉ። እኔ ሶፋ ላይ ሌላው መደብ ላይ ሊቀመጥ ይችላል። እኔ መሬት ላይ ሌላው አልጋ ላይ ሊተኛ ይችላል። ግን አንድ የሚያደርጉን ማህበራዊ ነገሮች አሉ። እነዚህ ማህበራዊ ነገሮችና አስተሳሰቦች እንደ በፕሬዝዳንትነት ደረጃስ ከፍ ባለ ስልጣን ላይ ያሉት እንዴት ነው ያሉት? አሉ ወይ የሉም ወይ የሚለውን ነገር እንደሱ አይነት ነገሮችን ለማየት ታሪኮችን ለማስቀረት አንዳንድ ሰዎችን ደግሞ ብዙ ጊዜ ታሪክ ብቻ
እንደሚገልጻቸው ወይም ደግሞ ሚዲያዎች ብቻ እንደሚገልጿቸው ካረግን ታሪክ ሙሉ አይሆንም። ታሪክ ቀድም እንደተጠቀሰው ነው። ሌላ በሌላ ጥቃቅን ነገሮች ውስጥ ጫማ ራሳቸው ጠርገው በመውጣታቸው ውስጥ ስብዕና ይታያል፣ ስብዕና ይገኛል። በሚወዷቸው ሙዚቃዎች ውስጥ የተለየ አይነት እይታ እናገኛለን። በሚያነቧቸው መጽሐፎች ውስጥ በሚመርጧቸው እኛ የምንጠብቀውና እንፈርጃለን፣ ሰውን ፈርጀን እናስቀምጥበት ነገር አለ። ግን ከኛ ያንን ነገር ስናይ መደም ሚዛናዊ እንድንሆንና ታሪክ ሚዛናዊ ሆኖ ሙሉ ሆኖ ሰውም ሰብእናውን ሙልት ያለ ሆኖ እንዲቀመጥ የሚያደርግ ነገር አለና በዛ አይነት አመለካከት ነው እንዲየገባን። ደግሞ ስንት ነው ቀለብ፣ ስንት ነው አስቤዛ፣ ስንት ይፈርዛሉ፣ ይበደራሉ፣ ይቆጥባሉ፣ ምናምን የምንለው ደግሞ ከ16 ዓመታት በኋላ ከስድስት ዓመት በኋላ እሳቸው እንግዲህ ገቡ። ከዛ በኋላስ የፕሬዚዳንቱ ደሞዝ ያድጋል አድግም? አንዴ ቋሚ ነው ቋሚ አይደለም? ይጨምራል አይጨምርም? እስከ አሁን ዶክተር ሙላቱ ተሾመ ድረስ ነው የምንመጣው። እንግዲህ እውነት ነው ያልነው እየቀጠልን ነው የምንሄደው። በዚህ 16 ዓመታት ውስጥ የፕሬዚዳንቶች ደሞዝ ያድጋል አድግም? ይበቃ አይበቃም? እሱ ሌላ ጉዳይ ነው። በእርግጥ ሌሎች ወተፍ የሚሉ ነገሮች አሉ። ኢትዮጵያ ለዘላለም ትኖር! ኢትዮጵያ ለዘላለም ትኖር! ኢትዮጵያ ለዘላለም ትኖር! We'll be right back.